ዛሬ እንግዲህ በዚህ ቱቶሪያል የምናየው ጃቫስክሪፕትን ይሆናል። ጃቫስክሪፕት ለምን ይጠቅማል ካላችሁ ሞር ኢንተራክቲቭ ዌብሳይታችን የሰራነው ዌብሳይታችንን ከዩዘር ጋር ሞር ኢንተራክቲቭ ለማድረግ የተለያዩ አይነት አኒሜሽኖችን ሞሽኖችን ምናምን ለመጨመር ከፈለግን ጃቫስክሪፕትን እንጠቀማለን። አሁን እዚህ ብራውዘራችን ጋር የሆነች ኤችቲኤምኤል እንትን አለች ፔጅ አለች እዚች ጋር። አሁን ይሄ ምንድነው ያለው እዚህ ጋር ሁለት በተኖች አሉ፣ ሃይድ እና ሾው ሚል ኢሜጅ ሚል በተኖች አሉ። አሁን ምንድነው ማድረግ የምፈልገው እቺን ሃይድ የምትባለውን በተን ስነካ ይሄ ኢሜጅ እዚህ ጋር ያለ ነው ቦክስ ኪዩብ የሚመስለዋን ነገር እንዲጠፋ እና ደግሞ ሾው ኢሜጅ የሚለውን ደግሞ ስነካ ደግሞ ያየን ያለነችው ሬድ ቦክሷ ደግሞ መልሳ እንድትታይ ማድረግ ነው የምፈልገው ማለት ነው። አሁን ወደ ቴክስት ኤዲተራችን እንሂድና አሁን እዛች ጋር ያየን ያለው ነገሮች ናቸው። እዚህ ጋር ሃይድ ኢሜጅ ምትል በተን አለች፣ እዚህ ጋር ሾው ኢሜጅ ምትል በተን አለች፣ እዚህ ጋር ደግሞ ዲቪዥን ታግ አለች ቦክስ። እዛች ጋር ሬድ መስላ የምትታየው ነገር እቺ ዲቪዥን እንትና ታግ ናት። ሲኤስኤስ ስታይሊንግ ትንሽ ጨምሬበታለሁ፣ ያው ያቺ ቦክሷን ለማስመሰል ማለት ነው። አሁን እዚህ ኢንዴክስ ፔጃችን ላይ እንገባና እንዴት ነው ጃቫስክሪፕት የሚጻፉ ካላችሁኝ ምንድነው እዚህ ጋር ራሱ የተዘጋጀለት ታግ አለ። ምንድን የሚባል ታግ ነው? ስታይል የሚባል ታግ። ስታይል አልኩኝ ሶሪ ይቅርታ፣ ስክሪፕት የሚባል ታግ ስክሪፕት የሚባል ታግ ራሱ የተዘጋጀለት ታግ አለ። ከዛ አሁን እዚህ ውስጥ ምንድነው የምንጽፈው ማለት ነው? ጃቫስክሪፕት ኮዳችንን ነው የምንጽፈው ማለት ነው። በዚህ ውስጥ የሚጻፉ ማንኛውም ነገር እንደ ጃቫስክሪፕት ኮድ ነው የሚታየው ማለት ነው። በመጀመሪያ ምን ክሬት እናደርጋለን? ፋንክሽን ክሬት እናደርጋለን ማለት ነው። ፋንክሽኖች ለምንድነው የሚጠቅሙ ካላችሁ አንድን ኮድ ማለት ነው ከሰራ ነው በኋላ ደጋግመን መጠቀም በምንፈልግበት ሰዓት ላይ ነው ማለት ነው። በምንፈልግበት ሰዓት ላይ እየጠራ ነው እና እዚህ የሆነ ነገር ስራልኝ እያልን መጠቀም በምንፈልግበት ሰዓት ላይ ፋንክሽኖችን ዲክላር እናደርጋለን ማለት ነው። ፋንክሽን እንዴት ነው ዲክላር የሚደረገው ካላችሁኝ መጀመሪያ ፋንክሽን እንላለን። ፋንክሽን ካልን በኋላ ስም እንሰጠዋለን ማለት ነው። የፋንክሽኑን ስም አሁን ደግሞ ኔሚንግ ይባላል ማለት ነው። ኔሚንጉ የምናደርገው አሁን ይሄ ሃይድ እንዲያደርግልን የምፈልገው ዲቪዥን እንትን ፋንክሽን ስለሆነ ሃይድ እንበለውና ከዛ እንደዚህ በብራኬቱ እንዘጋለን ማለት ነው። ከዛ በኋላ ከርሊ ብሬስ እዚህ ጋር እንከፍታለን መልሰን ደግሞ ከዛ እዚህ ውስጥ ነው አሁን ኮዱን የምንጽፈው ማለት ነው። ሃይድ እንዲያደርግልን የምንፈልገውን ኮድ እዚህ ጋር ውስጥ የምንጽፈው ማለት ነው። ከዛ በኋላ አሁን እንዴት ነው ይሄን ሃይድ ማድረግ የምንችለው ካላችሁኝ ምንድነው መጀመሪያ ይሄንን ቦክስ መሆኑን ማወቅ አለበት። ሃይድ የምናደርገው ነገር እቺ ሬድ ቦክሷን መሆን እንደሆነ ማወቅ መቻል አለበት ማለት ነው። ይሄ ሬድ ቦክሱ ደግሞ ምንድነው? ይሄ ዲቪዥን ታግ ነው ማለት ነው። ቦክስ ሚል አይዲ ያለው ዲቪዥን ታግ። አሁን እዚች ጋር ምንድነው የምናደርገው ማለት ነው? ሌላ ጊዜ ሲኤስኤስን ስታይሊንግ በምናደርግበት ሰዓት ላይ ዲቪዥን እቺ ቦክስ የምትባለዋን አይዲ ያላትን ዲቪዥን ታግ ኤዲት አድርግልኝ አይደል ማለት ነው። ልክ እንደዛው ደግሞ አሁን እዚች ጋር ቦክስ የሚባለውን ዲቪዥን ታግ ስታይሊንጉን አስተካክልልኝ እንለዋለን። እንዴት ነው ማድረግ የምንችለው ካላችሁ ምንድነው ዶክመንት እንልና ከዛ ዶት እንላለን ጌት ኤሌመንት ባይ አይዲ እንላለን። ከዛ በኋላ እንደዚህ ካደረግን በኋላ ብራኬት እንከፍታለን። ከዛ ብራኬቱን ከከፈትን በኋላ ሁለት ኮቶች እናደርጋለን። እነዚህ ሁለት ኮቶች ውስጥ ደግሞ ምን እንጽፋለን? ኔሙን የአይዲያችንን ኔም እንጽፋለን። አይዲያችን ማነው በዚህ ሰዓት ላይ ሶሪ እዚች ጋር ነው መጻፍ ያለብን። አይዲያችን በዚህ ሰዓት ቦክስ ይሆናል ማለት ነው። ቦክስ ነው አይዲያችን ስም እዚች ጋር ያለው አይዲያችን ስም ቦክስ ነው። ከዛ እዚህ ወደ ውጭ እንወጣና ዶት እንልና አሁን ምንድነው ማድረግ የምንፈልገው? ስታይሉን ነው መቀየር የምንፈልገው። ከዛ ስታይል እንላለን። ስታይል ካልን በኋላ አሁን እንደገና ዶት እንልና ከዚህ በኋላ ምኑን ነው መቀየር የምንፈልገው? እያየን ያለው ነው ዲስፕሌዩን ነን ማድረግ ነው የምንፈልገው ማለት ነው። እንዳይታይ ነው የምንፈልገው። ለዛ ዲስፕሌይ ላይ እንልና ኢኳልስ ቱ ብለን እዚህ ጋር ምንድነው ማድረግ የምንፈልገው? ነን እንዲሆን ነው የምንፈልገው እንላለን። ከዛ ይሄንን እንደዚህ እናደርግና ሴቭ አድርገን እዚህ ጋር በተናውን ሪፍሬሽ አድርገን እዚህ በተናውን ብነካ አይሰራም። በተናውን ብነካ ማለት ነው። ምክንያቱም ማለት ነው ቅድም እንደነገርኳችሁ ፋንክሽኖችን መጠቀም የምንፈልግ ከሆነ የግድ መጥራት መቻል አለብን እና ይሄንን ስራ አለኝ ማለት መቻል አለብኝ። እንዴት ነው ፋንክሽኖችን ኮል ማድረግ የምንችለው መጥራት የምንችለው ካላችሁ እንዴት ነው የምንችለው? ሃይድ እንልና ብሬስን ከፍተና እንዲህ በመናደርግበት ሰዓት ላይ ይሄ ፋንክሽን ተጠራ ማለት ነው። አሁን ግን እኔ እንደዚህ ማድረግ አልፈልግም። ምክንያቱም መጥራት የምፈልገው ይሄን በተን በመነካበት ሰዓት ላይ ነው። እቺ በተኗ ሃይድ የምትባለውን በተን ስነካ ነው ይሄ ነገር እንዲጠራልኝ የምፈልገው። ለዛ እዚች ጋር እንዲናደርግና እዚህ በተኗ ውስጥ ማለት ነው አትሪቢዩት አለች ለዚህ የተዘጋጀለት ኦን ክሊክ በሚደረግበት ሰዓት ላይ ሃይድን ጥራልኝ እላለሁ አሁን። ከዛ አሁን ይሄን ሪፍሬሽ አድርገን አሁን እዚህ ጋር መተን ሪፍሬሽ አድርገን እዚህ ጋር ስነካ አሁን እንዳያችሁት ከሆነ ምንድነው ማለት ነው ኢሜጁ
ጠፍቷል ማለት ነው። አሁን ሾው ኢሜጅ የሚለውን ብነካ አይሰራም። አሁን እሱን እንሰራለን ማለት ነው። ይቅርታ ይሄንን ብዙ ጊዜ ተሳሳትኩኝ እየከፈትኩኝ ነው። ከዛ ምንድነው ማድረግ የምፈልገው ደግሞ ሌላ ፋንክሽን መስራት አለብኝ። ምኑን የሚሰራ ሾው ማድረጊያው የሚሰራ ማለት ነው። ከዛ እዚህ ጋር ስሙን ሾው ልበለውና ከዛ ብሬስ ውስጥ ከከፈተን በኋላ ካርሊ ብሬስ ውስጥ ኮዳችንን እንጽፋለን ማለት ነው። አሁን ምንድነው የምናደርገው? መጀመሪያ ዶክመንቴሽኑን ማግኘት አለብን። እንዴት ነው የምናገኘው? ዶክመንት ዶት ጌት ኤለመንት ባይ አይዲ ካልን በኋላ አይዲ ኔሙ እዚች ጋር ቦክስ ይሉና ከዚህ እንወጣና ከዛ ዶት ብንልና ስታይል ዶት ዲስፕሌይ ከዛ ጋር የተለያየ ነገር የለውም። የሚለየው ምንድነው? እዚች ጋር ምንጽፋት ነገር ናት። ነን ሳይሆን የምናደርገው ምንድነው? ብሎክ ሚል ነው ማለት ነው። ብሎክ እንለዋለን። ከዛ እንዲህ ካደረግን በኋላ ሪፍሬሽ አድርገን እዚች ጋር ብናደርገው እዚች ጋር ከዛ በኋላ ሃይድ ኢሜጅ ሚለውን ብለን እንነካና ከዛ ሾውን ስነካ አሁንም አይሰራም። ቅድም ነግሬያችኋለሁ። ምክንያቱም ምንድነው? ኮል አላረግነውም። ይሄን በተን ሲነካ ሾው አድርግልኝ ብዬ ገና ኮል አላረኩም ማለት ነው። ለዛ ኦን ክሊክ እንልና እዛ ሾው እንላለን። ከዛ በኋላ ሴቭ አድርገን እዚህ ያመጣን ከዛ እንሞክረዋለን። ሃይድ ኢሜጅ ሾው ኢሜጅ አሁን እንደምታዩት ምንድነው ይሄ ነገር እየሰራልን ሃይድ ኢሜጅ ሾው ኢሜጅ የሚለው ነገር እየሰራልን ነው ማለት ነው። አሁን እንደዚህ አይነት ኩል የሆኑ ኢፌክቶችን መጨመር እንችላለን። ለጊዜው የሆነ ነገር ላሳያችሁ። አሁን ምንድነው ኢንስቴድ ኦፍ ከማጥፋት ይልቅ የሆነ ዊድዛቸውን እንጨምር እስቲ። ዊድዛቸውን እየጨመርን እየቀነስን ምናምን ነገር ሄቱ ምናምን እየቀነስን እስቲ ትንሽ እንለማመድ። ዊድዝ እንላለን። አሁን ዊድዙን መቀየር በምንፈልግበት ሰዓት ላይ ክሊክ እናደርግና ዊድዙን አንድ 500 ፒክሰል ይሁን። ከዛ በኋላ ደግሞ ሄቱን ደግሞ ዶክመንት ዶት ጌት ኤለመንት ባይ አይዲ ካልን በኋላ አይዲ ኔሙ እዚች ጋር ማለት ቦክስ ይሆንና ዶት ስታይል ዶት 8 ኢኳልስ ቱ 500 ፒክስል ይሁንና እዚች ጋር አንድ ሌላ ልጨምር። ኮፒ ፔስት ላድርግ። እያንዳንዱ ነገር ከምንጽፍ ኮፒ ፔስት እናደርገውና እዚች ጋር ደግሞ ምንድነው መቀየር የምፈልገው? ትራንዚሽኑን መቀየር ፈልጋለሁ። ምክንያቱም ይሄንን ነገር ራን ብናደርገው ምንድነው አሁን እዚህ ጋር ሴቭ አድርገን ይሄንን ነገር እዚህ ጋር መተን ራን ብናደርገው እና ሾው ኢሜጅ ስለው በአንዴ ዝም ብሎ ይዘላል አይደለ? ኢንስቴድ ኦፍ እንደዚህ ዘልዝ ከሚዘልልን የሆነ ትንሽ የቀስ ብሎ ረጋ ብሎ እንትን እንዲልልን ቁመቱንና ሄቱን ዊድዙን እንዲጨምርልን ማድረግ ነው የምፈልገው። አሁን 500 ፒክሰል ከዛ እዚህ ምን እንላለን? ትራንዚሽን። ከዚህ በኋላ ኤስኤስኤስ ማውቃችን ብቻ ይበቃናል። ትራንዚሽን ደግሞ በስንት ሰከንድ ባለፈው አይተናል። በ2 ሰከንድ የፈለግነው ማድረግ እንችላለን። በዚህ ጊዜ ሪፍሬሽ እናደርገና አሁን ሃይድ ኢሜጅ ስንል ያው እንደምታዩት ምንድነው ኢሜጁ ይጨምራል ማለት ነው። አሁን ደግሞ እዚች ጋር መቀነሻን አስገባ እስቲ። ሾው ኢሜጅ የሚለውን ስነካ ደግሞ ቀስ ብሎ እንዲቀንስ ኮፒ እናርጋትና እቺኛዋን ነገር እዚች ጋር ቪ ፔስት እናርጋና እቺኛዋ ደግሞ ወደ ኦሪጂናል ፖዚሽኑ እንዲመለስ 300 ስለሆነ ኦሪጂናሉ 300 2 ሰከንድ የምትለው እንዳለች ትሁን። ሪፍሬሽ አድርገን አሁን ሃይድ ኢሜጅ የሚለውን ስነካ ይጨምራል። ከዛ ሾው ኢሜጅ የሚለውን ስነካ ምንድነው ወደ ኦሪጂናል ቦታው ይመለሳል ማለት ነው። አሁን ይሄ በጣም የሚያምር ደስ የሚል ነገር ነው። ሰብስክራይብ አስተያየት ካላችሁ ደግሞ ኮሜንት እና ደግሞ ከተመቻችሁ ደግሞ ቪዲዮ ላይክ ማድረጋችሁን አትርሱ። በቀጣይ እስከምንገናኝ ድረስ ሰላም ቆዩ።